እላችኋለሁ ክርስቶስ ብሏልና እግዚአብሔር እንደዚህ አለኝ ተስፋ ያጣችሁበት ነገር እቀይረዋለሁ አለ። አሜን። እንቃል ከሰማይ ሰምቻለሁ። ጆቻችሁን አንሱና ተስፋ ያጣችሁበት ነገር ዛሬ እቀይረዋለሁ ብለዋል። አሜን። ተስፋ ያጣችሁበት ነገር ዛሬ እግዚአብሔር ይቀይራል። አንዳንድ ጊዜ ባዶነት የሚሰማችሁ ጊዜ አለ። ባዶ የምትሆኑበት ምንም ነገር ከፊታችሁ እስከማይታያችሁ ድረስ አስቸጋሪ ነገር ፊልም የምታረጉበት እግዚአብሔር እንደዚህ አለ ዛሬ ሞልታችሁ ትሄዳላችሁ። አሜን። ዛሬ ሞልታችሁ ትሄዳላችሁ። አሜን። እግዚአብሔር እንደዚህ አለ ሞልታችሁ ትሄዳላችሁ። አሜን። በጌታ በኢየሱስ ክርስቶስ ስም ይሆንላችኋል። እግዚአብሔር ፊት የእግዚአብሔርን ቃል ይዛችሁ ስትቀመጡ አንድ ነገር ከእግዚአብሔር እንደምታተርፉ እመኑ። ምክንያቱም እግዚአብሔር አምላክ የሚቀመጡትን የሚሰሙትን እንዲሁ ያያል። አሜን ነው። እስቲ እጆቻችሁን አንሱና ጌታ ሆይ ዛሬ ተናገረኝ በሉ። አሜን አሜን። የእግዚአብሔርን ቃል ከያዕቆብ ምዕራፍ 5 ቁጥር 17 እና 18ኛው ላይ 19ኛውንም ጨምሬ አነባለሁ። ይሄ ቃል ብዙ ጊዜ ሁላችሁም ደጋግማችሁ የሰማችሁት ቃል ነው። እንደዚህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዳችሁ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከስድስት ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ስለሰጠ ምድሪቱም ፍሬዋን አበቀለች። አሜን። እዚህ ጋር በአጭሩ የምነግራችሁ ዛሬ እግዚአብሔር አምላክ ተስፋ ያጣችሁበት ነገር እንዴት ከመሬት እንደሚነሳ እግዚአብሔር አምላክ ዛሬ ይነግራቸዋል። እዚህ ጋር የእግዚአብሔር ቃል ሲናገር ዋና ዋና የሚባሉ ሐሳቦችን ነግራቸዋለሁ። አንደኛው የሚናገረው ስለ ጽድቅ ነው። ሁለተኛው የሚናገረው ስለ አጥብቆ ስለ መጸለይ ነው። ሶስተኛው የሚናገረው ስለ ኤልያስ ሰውነት ነው። አራተኛ ወይም አጠቃላይ ሐሳብ አንድ ማንኛውንም ነገር ለመቀበል የሚፈልግ ሰው ሊጸልይ የሚገባው ጸሎት ምን አይነት ነው የሚለውን ጭብጥ ነው። አራቱንም እናገራለሁ። እየሰማችሁ ፈውስ ይሆንላችኋል። እየሰማችሁ እግዚአብሔር ያወራችኋል። እየሰማችሁ ታሪካችሁ ይቀየራል። እየሰማችሁ እግዚአብሔር ድንቅና ታምራት ያደርጋል። አሜን። እኔ የምፈልገው ሐሳብ የጻድቅ ሰው ጸሎት። እስቲ የጻድቅ ሰው ጸሎት በሉ። በስራዋ እጅግ ኃይል ታደርጋለች በሉ። አሜን። የማጸሎት ነው የሚለው። የማጸሎት ይላል። የጻድቅ ሰው ጸሎት። በመጀመሪያ ጻድቅ ማን ነው? መጽሐፍ ቅዱስ ስለ ጻድቅነት ምን ያስተምረናል? ጻድቅ በእንግሊዘኛው ያው righteousness ነው የሚባለው። ይሄንን ሐሳብ የፈለኩት ትርጉሙ ደስ ስለሚለኝ ነው። righteousness ማለት doing the right thing ማለት ነው። ትክክለኛ ነገር ማድረግ ማለት ነው። በእግዚአብሔር ፊት በሰው ፊት አይደለም፣ በእግዚአብሔር ፊት አክሰፕታንስ ወይም ተቀባይነት ያለው ትክክለኛ ነገር ማድረግ righteousness ወይም right doing የሚባለው በrighteousness የሚፈታ ሐሳብ። ነገር ግን ሰው ጻድቅ ካልሆነ right thing ማድረግ አይችልም። ሰው ጻድቅ ከሆነ ካልሆነ በስተቀር ትክክለኛ ነገር ማድረግ አይችልም። እግዚአብሔር የሚቀበለው እግዚአብሔር እሺ የሚለው እግዚአብሔር ተቀብሎ የሚያሸተው በእግዚአብሔር ፊት እግዚአብሔርን ፕሊዝድ የሚያደርግ የሚያስደስት ነገር ሰው ማድረግ አይችልም። ምን ካልሆነ? ጻድቅ ካልሆነ።
ታዲያ ሰው እንዴት ነው ጻድቅ የሚሆነው ካላችሁ ሰው በራሱ መጽደቅ አይችልም ሰው በራሱ ራይት ነገር ወይም ትክክለኛ ነገር ማድረግ አይችልም ራይት ነገር ማድረግ የሚችለው ጻድቅ ከሆነ ብቻ ነው አልኩ ጽድቅ ማድረግ የሚችለው ወይም ትክክለኛ ነገር ማድረግ የሚችለው ጻድቅ የሆነ ሰው ነው አልኩ ጻድቅ ለመሆን ደግሞ ምንድነው የሚያስፈልገው ካላችሁ ጻድቅ ለመሆን በራሳችን ታለንትና ባጠና ነው ወይም ባዳበር ነው ጉድ ካራክተር ወይም መልካም ባህሪ ምክንያት የምንቀበለው ነገር አይደለም ጽድቅ ጽድቅ የሥራ ውጤት አይደለም ጽድቅ የእግዚአብሔር ስጦታ ነው እስኪ አንድ ሰው ጮሆ የእግዚአብሔር ስጦታ ነው ይበል ጮክ በሉና ጽድቅ የእግዚአብሔር ስጦታ ነው በሉ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር ቃል በሮሜ መጽሐፍ ሲናገር ነገር ግን ለማይሰራ ኃጢያተኛውንም በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ሰው ሲያምን ጻድቅ ይሆናል እንዴት ካላችሁ ያለ ምንም ሥራ ይሄ ሥራ ስለየትኛው ሥራ ነው የሚናገረው ካላችሁ ደግሞ ሰው ትክክለኛ ነገር አድርጎ ከእግዚአብሔር ትክክለኛ ምላሽ ሊያገኝበት ወይም ከእግዚአብሔር ጋር መታረቅ የሚችለውን ነገር በራሱ ማድረግ እማይችል ወይም በራሱ ማድረግ እንደማይችል የሚናገር የመጽሐፍ ክፍል ነው አሁን የነገርኳችሁ ነገር ግን ለማይሰራ ማለት ጻድቅ ለመሆን ጥረት የማያደርግ ወይም ጻድቅ ለመሆን እግዚአብሔር ተቀባይነት እንዲሰጠው ብዙ መልካም ነገሮችን በማድረግ አንተ ትክክል ነህ ብሎ እግዚአብሔር ጽድቅን አይሰጥም ጽድቅ በሰው ሊሰራ ስላልቻለ እግዚአብሔር ልጁን በማመን ብቻ ልንቀበለው የሚገባ ስጦታ አረጋውና የተቀበልነውን ስጦታ እሱን ጽድቅ አለው አሜን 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 ስለዚህ ጽድቅ የተቀበላችሁት ወይም ጻድቅ የሆናችሁት እግዚአብሔር ፊት በሰራችሁት ሥራ ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ ለሁላችን የሚበቃ ዋጋ ከፈለና በርሱ ሥራ እኛን አጸደቀን ያንን ሥራ እኛ ስናምነው ጻድቅ እንሆናለን አሜን አሜን ሲ በኢየሱስ ክርስቶስ ሥራ የሚያምን ኢየሱስ ክርስቶስ ምን እንደሰራ መቼም ወደ ኋላ ወርጄ ማስተማር አይገባውም ታውቃላችሁ ሥራው ምንድነው በመስቀል ላይ ስለሁሉ ኃጢያት ዋጋ መክፈል ወይም ስለሁላችን በደል ታልፎ መሰጠት ነው ይሄ ሥራው ነው እሱን ሥራ ያመነ ሰው በቀጥታ ምን ይሆናል ጻድቅ ይሆናል ለመጽደቅ የኔን መልካም ነገር ያንተን መልካም ነገር መቁጠር አያስፈልገኝም ጆቻችሁን አንሱና ያንን በክርስቶስ መስቀል ተሰርቶ የተከፈለውን ዋጋ የሚያምን ሰው ካለ ብድግ ብሎ እኔ ጻድቅ ነኝ ብሎ ይጮሃል ተናገሩ ባካችሁ እኔ ጻድቅ ነኝ ብሎ እውነት ነው ጽድቅን የተቀበልነው ኢየሱስ ክርስቶስ የሰራውን ሥራ አምነን ነው ለዚህ ነው born again ያረግነው ዳግም የተወለድነው በርሱ ሥራ በማመናችን አዲስ የተወለደ እግዚአብሔር ልጅ ስለተባልን ነው የሰራው ሥራ ደግሞ በማን ነው በኢየሱስ ክርስቶስ ነው ስለዚህ እኔ ጻድቅ ለመሆን ተራራ መውጣት አይጠበቅብኝም ጻድቅ ለመሆን ብዙ ጥሩ ነገር ማድረግ አይጠበቅብኝም ጻድቅ ለመሆን ማመኔ ብቻ በቂ ነው ጆቻችሁን አንሱና እኔ ጻድቅ ነኝ ብሎ ኢየሱስ ክርስቶስ የተባረከ ይሁን ሮሜ ምዕራፍ 5 ቁጥር 19 ላይ ባንዱ ሰው አለመታዘዝ ብዙዎች ኃጢያተኞች እንደሆኑ እንዲሁ ደግሞ ባንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል ኢየሱስ ክርስቶስ willingly በከፈለው በፍቃዱ በሰጠው ወይም ባደረገው አሰራር ሁላችን ባንዱ በኢየሱስ ክርስቶስ ፍቃድ ምክንያት ምን ሆነን ይላል ጻድቅ ሆነን ለምንድን ነው ይሄን ነገር የምናገረው ሰው እግዚአብሔር አምላክ ፊት የጸለየው ጸሎት እንደሚሰማለት እንደማይሰማለት ገና እርግጠኛ አይደለም ለምን ሲባል የሱ ክፋት ይዘዋል ለምን ሲባል የሱን ድካም ያያል ለምን ሲባል የሱን ወጣ ውረድ ያያል የሱን ደካማነት ያያል ከዚህ የተነሳ ድካሙን ስለሚያይ በርግጥ የምጸልየው ጸሎት እግዚአብሔር ይሰማዋል ወይ ብሎ ጥያቄ ይጠይቃል ይሄ ጥያቄ ከዛሬ ጀምሮ በኢየሱስም ከላያችሁ ላይ ይነሳል የናንተ ጸሎት የሚሰማበት ዋንኛ ምክንያት እግዚአብሔር አምላክ በክርስቶስ ኢየሱስ በሰራው የጽድቅ ሥራ እናንተ ጻድቅ ስለተደረጋችሁ ነው እንጂ ጥሩ ወይም መልካም ነገር በማድረጋችሁ አይደለም አንድ ሰው እጆቹን ያንሰና ጻድቅ ነኝ እግዚአብሔር ይሰማኛል ይበል አንድ ሰው ጮሆ አሜን ይበልባ ለዚህ ነው እግዚአብሔር ቃል ሲናገር ኃጢያቱን የማይቆጥርበት እርሱ ብፁዕ ነው እግዚአብሔር አመጹን በደሉን የማይቆጥርበት ለምን ብትሉ ጽድቃችን እንኳን የተፈጠረው
የተጀመረው በማን ነው? በኢየሱስ ክርስቶስ ነው። ዛሬ እኔ ጻድቅ ነኝ የሚል ሰው ጆቹን አንስቶ ጻድቅ ነኝ ይበላ። ስለዚህ ጻድቅ ሆናችሁ የዘላለም ህይወት ለእናንተ የተገባን። ሰው ጽድቅን ሳይቀበል ኢተርናል ላይፍ መቀበል አይችልም። እግዚአብሔር ቃል ሮሜ ምዕራፍ 5 ቁጥር 17 ላይ ሲናገር ባንዱ በደል ሞት ባንዱ በኩል ከነገሰ ይልቁኑ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ ባንዱ በኢየሱስ ክርስቶስ በኩል በህይወት ይነግሳሉ። እስቲ የዘላለም ህይወት አለኝ በሉ። ለዘላለም አልጠፋም በሉ። ባንዱ በኢየሱስ ክርስቶስ በሉ በህይወት በሉ እነግሳለሁ። እስቲ አንድ ሰው ጮሆ እነግሳለሁ ይበል። አሜን አሜን። ስለዚህ ለጻድቅ ሰው የተገባው ሁሉ እንኳን የምድሩ የሰማዩም በህይወት የመንገስ አቅምም በኢየሱስ ስም ለእናንተ ተሰጥቷቸዋል። የፈለግኩበት ቦታ መድረስ ይችላሉ ብሎ የሚያምን ሰው አለ እዚህ ውስጥ? አያችሁ፣ እንደዚህ ለማለት ቶሎ ብሎ ድካምህን ነው የምታየው፣ ቶሎ ብሎ አቅምህን ነው የምታየው፣ ቶሎ ብሎ ኢኮኖሚህን ነው የምታየው። ፕሊስ ፎርጌት ኢት፣ እርሳው። እጆችን አንሳና የፈለግከው ቦታ ደርሳለሁ በሉት። የፈለግኩትን ነገር መፈጸም እችላለሁ በሉ። በፈለግኩት ነገር መገለጥ እችላለሁ በሉ። ምክንያቱም በሉ እኔ ጻድቅ ነኝ። አረ አንድ ሰው ጮሆ ጻድቅ ነኝ ይበል። ማካራ ቫሺካ ፖሪ ባካዲያማ ሶክሎ ፕሮዲያማ። ይኸውላችሁ ጽድቅን ከተቀበላችሁ በፍጹም ዳውን ላይፍ ወይም ዝቅ ያለ ህይወት አይኖራችሁም። ዛሬ ይህንን ማካፈላችሁ። አንድ ሰው ጮሆ አሜን ይበል። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋችሁማል ይላል። ማጋሪቫ ሶክላም በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ልጆቻችሁን አንሶ አሁን እኔ አሸንፋለሁ የምትሉት ቢብሊካሊ እግዚአብሔር በጽድቅ የሰጣችሁን ቪክትሪ ወይም ድል እያሰባችሁ ነው። ልጆቻችሁን አንሶ አሸንፋለሁ በሉ። ስኬት የራሴ ነው በሉ። ድል የራሴ ነው በሉ። ከፍታ የራሴ ነው በሉ። በኢየሱስ ስም በሉ ለኔ የተባለውን ሁሉ አሁን በሉ ተቀብያለሁ። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። አሜን አሜን። ምክንያቱ ካላችሁ because we are righteous አሜን። ይሄን ለማለት ባካችሁ እንዳታፍሩ። ብዙ ጊዜ በዛኛው እምነት ውስጥ ያሉ ወይም ክርስቲያን በሚባል ሌሎች እምነት ውስጥ ያሉ ሰዎች ጻድቅ ለመሆን ስራ ይፈልጋሉ። ስለዚህ ነው የሆነ ተራራ ካልወጣችሁ፣ የሆነ ቋር ካልበላችሁ፣ ካለም ተለይታችሁ እዛ ካልገባችሁ ጻድቅ አይደላችሁም ይላሉ። ለምን? ጽድቅን የስራ ውጤት አድርገውታል። ኖ መጽሐፍ እንደዚህ አይልም። ጽድቅ ስጦታ። ስለዚህ አንድ ሰው እጆቹን አንስቶ ጻድቅ ከሆናችሁ አሸናፊ ናችሁ። ጻድቅ ከሆናችሁ የምትፈልጉትን ሁሉ ትቀበላላችሁ። ጻድቅ ከሆናችሁ የምትፈልጉበት ሁሉ ትገባላችሁ። በኢየሱስ ስም መከልከል የለባችሁ። ዛሬ የጽድቃችሁን እውቀትና ሐሳብ የድላችሁን ከፍታ የወሰደባችሁ ጋኔን ከላያችሁ ላይ ይሰበራል። አያችሁ፣ ከዛ መጽሐፉ እንደዚህ ይላል፣ ስለ ኤልያስ እንኳን ነቢይነት በጣም ብዙ ነገር እንዳይሳልባችሁ፣ ኤልያስም እንደኛ ሰው ነበር ይላል። እንደኛ የሚደክመው፣ እንደኛ የሚፈራ፣ እንደኛ ነገር የሚያሰጋው፣ እንደኛ የሚጮህ፣ እንደኛ የሆነ ነገር የሚታገል ሰው ነው። ሲ ኤልያስም ሰው ነበር በሉ። ነገር ግን የእሱን የጸሎት የመጨረሻ ጉልበት ከጻድቅ ሰው የመጨረሻ ጉልበት ጋር አገናኘና ችግር የለውም እንደዛ ይሆናል። ያመነ ሰው ዛሬ የሆነ ነገር በህይወታችሁ ላይ ያለ ሰዎች የሆነ አልገፋ ያለ ነገር አላችሁ፣ አልነቃነቅ ያለ ነገር አላችሁ፣ አልሰበር ያለ ነገር አላችሁ። ዛሬ በኢየሱስ ክርስቶስም በጻድቅ ሰው ጉልበት እግዚአብሔር በቸራው ኃይል ዛሬ አልገፋ ያለውን ትገፉታላችሁ። አልሰበር ያለውን ትሰብሩታላችሁ። አልመታ ያለውን ትመቱታላችሁ። ብዙዎቻችሁ ጸልያችሁ ደክሟችኋል። ጠይቃችሁ ደክሟችኋል። በቃ ምን እንደምታደርጉ ግራ ገብቷችኋል። ዛሬ እግዚአብሔር አምላክ የተራራቀውን ነገር ያገናኛል። ተስፋ የሌለውን ማንነት ከሕይወታችሁ ላይ ያነሰዋል። ዛሬ በኢየሱስ ክርስቶስም የምትፈልጉት ነገር እጃችሁ ይገባል። የምትፈልጉት ነገር እጃችሁ ይመጣል።
የምትፈልጉት ነገር ላይ ትደርሳላችሁ። ወደ የምትፈልጉት ነገር ትተላለፋላችሁ። ያምላኬ መንፈስ በሕይወት ያገኛችኋል። እንግዲያውስ ጻድቅ መሆናችሁን ካመናችሁ፣ ጽድቅ የሥራ ውጤት እንዳልሆነ ካወቃችሁ፣ ጻድቅ ከሆናችሁ ብቻ ራይት ነገር ወይም ትክክለኛ ነገር ማድረግ እንደምትችሉ ካመናችሁ፣ አሁን እናንተ ለመጽደቅ አይደለም ትክክለኛ ነገር የምታረጉት። ኦልሬዲ ጸድቃችኋል። ጻድቅ ስለሆናችሁ ነው ትክክለኛ ነገር የምታረጉት። አንድ ሰው አሜን አላለም? እዚህ ጋር እጆቻችሁን አንሱ። ከዚህ በፊት እንደዚህ ብዬ አስተምሬያለሁ። እኛ እንደ ውሻው ውው ብለን የማንጮኸው ውሻ ስላልሆን ሳይሆን ሰው ስለሆንን ነው። እኛ እንደ ውሻ ያልጮኸነው ውሻ ስላልሆንን አይደለም፣ ሰው ስለሆንን ነው። ልክ እንደዚህ ሆኖ ትክክለኛ ነገር የምናደርገው ጻድቅ ለመሆን ሳይሆን ጻድቅ ስለሆንን ነው። አንድ ሰው አሜን አላለም? እጆቻችሁን አንሱ። እኔ በሉ ትክክለኛ ነገር የማደርገው ለመጽደቅ አይደለም ጻድቅ ስለሆንኩ ነው። አሜን። ንጹህ ንጹህ ነገር ትክክል ትክክል የሆነ ነገር ስታደርጉ እግዚአብሔር በትክክለኛ ስራችሁ እሱ ጻድቅ ነው እንደሚላችሁ እንዳትጠብቁ። ኦልሬዲ ጽድቅን የተቀበላችሁት ያለ ስራ ነው፣ ክርስቶስ ኢየሱስ በመስቀል በሰራው ስራ ነው። ስለዚህ በእሱ ስራ እናንተ ከጸደቃችሁ፣ ጻድቅ ስለሆናችሁ ትክክለኛ ስራ ታደርጋላችሁ። አንድ ሰው ጮሆ አሜን ይበል። ሁለተኛው ሐሳብ ስለ ኤልያስ ህይወት ስለ ሰውነቱ ከተናገረ በኋላ ሂ ፕሬይ ይላል፣ ጸለየ ይላል። አረፍ በሉ፣ ይሄን ነገር መናገር ፈልጋለሁ። ጸለየ ይላል። እስኪ ጸለየ በሉ። አንድ ሰው ጮሆ ጸለየ ይበል። ይኸውላችሁ ነቢይ ደረሰ እዚህ ጋር ቆሞ ውጣ ሲል ው ብሎ ሲወጣ ሲል ሲወድቅ is it the thing that's so easy ብላችሁ እንዳታስቡ። ይሄ በጣም ለካ ቀላል ነገር ነው። ከዛ ትሄዱና ውጣ ስትሉ ዝም፣ ውጣ ስትሉ ምንድን ነው ታዲያ? አያችሁ፣ ጸሎት በጩኸታችሁ ብዛት የሚመዘን ሳይሆን በልባችሁ ጥልቀት የሚመዘን ነው። ዛሬ በዚህ ጋር እናገራለሁ። አንድ ሰው ጮሆ አሜን ይበል። ብዙዎቻችሁ ጮኋችኋል፣ ብዙዎቻችሁ ጸሎት ጸለይን ብላችኋል። ነገር ግን እንደ ኤልያስ ያለ ጸሎት ብቻ ሰማይ እንደሚደርስ የእግዚአብሔር ቃል ሲናገር ኤልያስም ጸለይ አይልም፣ አጥብቆ እስኪ አንድ ሰው ጮሆ አጥብቆ ይበል ባካችሁ። እንግሊዘኛው ኤርነስት ፕሬየር ነው የሚለው። ኤርነስት ፕሬየር ማለት ወይም አጥብቆ መጸለይ ማለት ከልብ ውስጥ የሚወጣ ጩኸት እንጂ በከንፈር የሚጮህ ጩኸት አይደለም። አጥብቆ መጸለይ ማለት ያለማቋረጥ በእግዚአብሔር ፊት መሆን ማለት እንጂ እግዚአብሔር አመሰግናለሁ፣ አሁን ስወጣ ቁልፍ እቀበላለሁ፣ ይሆንልኛል፣ ራም ስትል የለም። እንደዚህ ማለትም አይደለም። በእግዚአብሔር ፊት አጥብቆ መጸለይ ማለት ያለማቋረጥ በእግዚአብሔር ፊት መልስ እስኪመጣ ድረስ በእግዚአብሔር ፊት መጸለይ ማለት ነው። አንድ ሰው አሜን ይበል። የእግዚአብሔር ቃል ሲናገር ያዕቆብ ኤልያስ ሰማይን የዘጋውም የከፈተውም በጥብቅ ወይም አጥብቆ በመጸለይ ነው አለ። መጽሐፉን ግን አንደኛ ነገሥት 17ንም 18ንም ስናነበው ኤልያስ በመጀመሪያ ጊዜ ዝም ብሎ ኮንፌስ ነው ያደረገው፣ ፕሮክሌም ነው ያደረገው፣ አዋጅ ነው የተናገረው። ካፌ ቃል በስተቀረ ሰማይ ይዘጋ ነው ያለው። ምን አረገ? የትንቢትን አዋጅ ተናገረ። በትንቢት አዋጅ ሰማያትን ዘጋ፣ ዝናብን ከለከለ። ለምንድን ነው በዛ ዘመን ዝናብ የከለከለው የሚለውን ጥያቄ መመለስና በዛ ዘመን ሲምፕሊ እንዲህ ስለተናገረ ነው የተዘጋው አይደለም። ምን አለ ያዕቆብ ሲናገር? ቪዥዋላይዝ አድርጎታል። በመንፈስ ዓለም ሄዶ አይቷል። ኤልያስ ሰማይ ለመዝጋት የተናገረውን የትንቢት ቃል ነው ሰው የሚያውቀው። ነገር ግን ሰውየው ምን ብሏል? አጥብቆ ጸልየዋል። ምክንያቱን ስታዩ በጣም ግልጽ ነው። በዛን ዘመን አማጂ ጋቮራ አንድ ሶስት አሜን ይበል ባካችሁ። ዛሬ ይህንን ቅባት መቀበል የሚፈልግ ሰው ጮሆ አሜን ይበል። በዛን ዘመን ሚስቱ ኤልዛቤል እንደነዳችው እንደ አካባቢ አይነት ኢቭል ወይም በኃጢአት ውስጥ የሆነ የተነዳ ሰው አልነበርም ይላል። በዛ ዘመን በጣም የተሳከረ ሰው ሁሉ ጣዖት የሚያመልክበት የኤልዛቤልን ጉልምትና የተከተለበት ጊዜ ነው። በዛ ውስጥ ግን ለምንድን ነው ሰማይን መዝጋት የፈለገው ካላችሁ፣ የዛን ጊዜ ዘመኑ በዝናብ የሚተዳደር ነው። ኢቭን አሁንም አንዳንዶቻችን ጋር እንዲህ ነው። ይሄ ግን ሲምቦሊክ ነው። የምድሪቱን ሀብት የምድሪቱን ብልጽግና ዘጋው።
ቻራክ ያቦሶ ለምን ካላችሁ ሰው አመጽ ያመጸ በእግዚአብሔር ፊት እንደፈለገ የሆነ በብልጽግና መኖር ይቻላል ብሎ እንዳያስብ ኤልያስ ዘመኑን ጊዜውን የኤልዛቤልን ሥራ ሁሉ ተጸይፎ ነበርና በዚህ ሁኔታ ውስጥማ እዚህ ምድር ላይ ምግብ አይበላም ማለት አራ አንድ ሰው አሜን አላለም በዚህ ሁኔታ ውስጥማ እዚህ ምድር ላይ እግዚአብሔር ባልተከበረበት ምድር ላይ አንድ ሰው እኮ ነው ትችላለህ አንተም አለቆችን መንግስታትን የምድሪቱን መሪዎች ለእግዚአብሔር እንዲንበረከኩ ለማድረግ ትችላለህ አሜን ኤልያስም እንደኛ ምን ነበር አንድ ሰው ሆኖ መንግስት ያቀጠቅጣል በምን ማለት በክላሽ በምን አይደለም በጸሎት ለምን አሜን አትልም አንተ ስለዚህ ኤልዛቤል በሰለጠነችበት ሰው በሚገለምቱበት በዚህ ምድር ላይ ኢኮኖሚውማ አይስተካከልም ማጃቡራ ቀናለና ካፌ ቃል በስተቀር ሰማያትን ዘጋዋል ለሶስት አመት ተኩል መሆኑንም አይተው ለብዙ ጊዜ ነው የሚለው መጽሐፍ ቅዱስ አንደኛ ነገስት 17 እና 18 ያዕቆብ ግን ሲናገር ሶስት አመት ተኩል ማጋራቪ ሻካሮ ቫዲያማ ኤልያስ በዚህ ጉልበት እንዴት ተገለጠ ካላችሁ አጥብቆ ማካራቫሽያ ፖራዲያ ስሙኝ ተስፋዬ ቆረጣችሁ አላችሁ አይጭ በቃ ከዚህ በኋላ ያላችኋል ዛሬ አጥብቆ የመጸለይ ቅባትና ክብር ለያችሁ ላይ መጣል አንድ ሰው አሜን አላለ እንኳን ያንተን እንኳን የሆነ ሰዎችን የምድርም ታሪክ መቀየር የምትችልበት ጉልበት አፍ ላይ አለ አንተ ራይቸስ ሰው አንተ ጻድቅ ሰው ብድግ በልና እቀይረዋለሁ በልባክ ኤልያስ እንደኛ ሰው ነበር ነገር ግን በእግዚአብሔር ፊት ሰማይ እንዲዘጋ ምን ብሎ ጸለየ ነው የሚለው አጥብቆ ጸለየ እዚህ ጋር ትንሽ ልንገራችሁ ኤልያስ እጁን አንስቶ ካፌ ቃል በቀር ዝናብ ይከልከል ሰማይ ዘጋ ነው ያለው አይደለም ከዛ በኋላ በፊት መጸለዩን አታቁም ግን አንዳንድ ሰው የምትናገሩለት ነገር የሚፈታ ሰው የሚፈወስ ሰው እንዲኖር ከፈለጋችሁ መጀመሪያ በማቴዎስ 6 መሰረት እቤታችሁ እስቲ ቤት በሉት ጨርስናና ሚስተር ነው ምነግራችሁ የኔንም የህይወት ልምድ ነው ምነግራችሁ እቤት ያልፈታሁን መሰዊያ ላይ ያልፈታሁን ሰው እዚ መከራ ነው የሚሆነው መከራ ውጣ ስትለው ጸጥ እዛ አርነስት ፕሬየር ወይም አጥብቆ የመጸለይ ህይወት እዛ ከሌለ እዚህ ጋር ያለውን መፍታት አትችልም አንዳንድ ምስክርነቶች ሰምታችኋል የእግዚአብሔር ሰው እንደዚህ ብሎ አዋጅ ዛሬም ራሱ ሲናገር አሜን ብዬ ተቀበልኩ አዋጁ የሚሰራው አንተ ከኋላ ጥብቅ ነገር ስታረግ እንጂ ይሆናል ይሳካል ምናምን ብለ ስለፎከርክ አይደለም አሜን መጽሐፍ ቅዱስ አንተ ግን ስትጸልይ ወደ እልፍኝ ግባ በስውር in a secret place ነው የሚለው እንግሊዘኛ በስውር ላለው አባተ ምን በል ጸልይ እርሱስ በአደባባይ ይከፍልሃል አሜን ቻታባ ካራባዲያም አንተ በስውር ያማጥከው አማዲያባ እንደ ኤልያስ አጥብቃ የጸለይከውን ጸሎት እሱ ቤት በሚስጥር ይሰማል ሰው ሳይያይ ከዛ ስትል አደባባይ ላይ እንደዚህ ስትወጣ ይከፍልሃል አንድ ሰው ጮሆ ይከፈለኛል ይበል የብዙ ሰዎች ከፍታ የብዙ ሰዎች ክብር የብዙ ሰዎች ስኬት በእግዚአብሔር ፊት earnestly አጥብቀው ጸልየው እግዚአብሔር በአደባባይ ከፍሏቸው ነው አጥብቀሽ ጸልይ አጥብቀህ ጸልይ በሚስጥር የጸለይከውን በሚስጥር ሆኖ የሚሰማ በአደባባይ ከፍላል አሜን አየልያስ በሚስጥር earnestly አጥብቆ የሚጸልይ ሰው ነበርና ወጥቶ እዛ ጨርሷል እጁን አንስቶ ሰው ፊት ካፌ ቃል በቀር በሚመጣው አመት ዝናብ ከሰማይ ይከልከል ሲል ያፉቃል እግዚአብሔር ይሰለው
አንዳንድ ሰዎች የሰዎችን ህይወት መንካት ይፈልጋሉ። እኔ እግዚአብሔር ይመልሰልኝ ነገር በዛው መንገራችሁ። ዋይ ምንድነው አንድ ቦታ መርገጥ? ብዙ ዲቴል አልነግራችሁ። ብዙ የጸሎት ጥያቄ እኔም አለኝ ምፈልገው እንደዚህ አይደለም። ራሴንም አስገብቼ መንገራችሁ ለትምርታችሁ እንዲሆነው ገና ነው። እኔም ራሴ እየጸለይኩ ነው። ነገር ግን እግዚአብሔር እንደዚህ አለኝ፣ የሰዎች ልብ መወዝወዝ የሚፈልጉ ሰዎች መጀመሪያ የኔ ልብ መወዝወዝ አለባቸው ብሎኛል። አልሰማ ሚስጥር ነው ግን የነገርኩ። አቤት ሰው ጋር ሆነ ባንተ አገልግሎትና ባንተ ጸሎት ብዙዎች እንዲያርፉ ካንተ ከሆነው አገልግሎት ሰዎች እንዲያርፉ ከፈለክ መጀመሪያ የሰው ልብ ለመንካት እግዚአብሔር ልብ መንካት አለባችሁ። የሆነ የጸሎት ጉልበት እግዚአብሔር አምላክ ለዚች ቤተክርስቲያን የጉልበት ላይ የሚገጠም ታላቅ ፓወር እግዚአብሔር አምላክ ሲሰጥ ያየው ነው። አሁን የምትሰሙኝ እዚህ ጋር የምትሰሙ ይሁን የንተን ነገር ሻይን የምታረግበት ምድሪቱ ላይ ከፍ የምትልበት ቅባትና ኃይል በኢየሱስም እግዚአብሔር አምላክ ጉልበት ላይ ይገጥማል ዛሬ። አንድ ሰው እጆቹን አንስቶ ተራ መሆን አልፈልግም ይበልባካቸው። ማን ነው እንደዚህ የሚለው? ተራ መሆን አልፈልግም በሎ። I just discuss with God. እኔ ከእግዚአብሔር ጋር አውርቼ ነው የመጣሁት። ብዙን ነገር አልነግራችሁም። የሚጠቅማችሁን ነገር ለእናንተ ነግራችኋለሁ። የኔ ለኔ ያስቀራለሁ። ግን አንድ ነገር ልንገራችሁ። አጥብቃችሁ ስትጸልዩ የእግዚአብሔር ልብ ትወዘውዛላችሁ። የእግዚአብሔር ልብ ከተወዘወዘላችሁ የሰው ልብ ቀላል ነው። ቀላል ነው። አንድ ሰው አሜን ይበላ። ዝማሬ ዳርቻ ያልፋል። ምድሪቱን ይሻገራል። የዓለምን ሁሉ ልብ ይነካል። ቃልህ ንግግርህ ሁሉ አልፎ የሚሄድ ይሆናል። አልሰማኝም። ሰው ለማሳመን አትታገል በሉት። ሰው ለማሳመን አትሯሯጥ በሉት። መጀመሪያ እግዚአብሔርን አሳምነው። በምን ታሳምነዋለህ እግዚአብሔርን? በምን ታሳምኛለሽ እግዚአብሔርን? አጥብቆ በመጸለይ ተዘጋጅታችኋል። ቅዱሳን አጥብቃችሁ በእግዚአብሔር ፊት ለመጸለይ ተዘጋጅታችኋል ወይ? ከዚህ በኋላ በእግዚአብሔር ፊት አጥብቃችሁ ለመጸለይ ተዘጋጅታችኋል ወይ? የእግዚአብሔር ቅባት ያገኛችኋል። የእግዚአብሔር ክብር ያገኛችኋል። እግዚአብሔርን እሺ ካስበላችሁ ምድር ሁሉ እሺ ይላችኋል። የሚታየው የማይታየው ሁሉ እሺ ይላችኋል። ኤልያስ እጆቹን አንስቶ ዘጋው ሲል ይዘጋል። ለምን? ሰማይ አይናገርም። ነገር ግን እግዚአብሔርን እሺ አስብሎታልና ሰማይ እምቢ አይልም። ሚስጥር ነው። እየሰማኸኝ ነው ወንድሜ? እየሰማሽ ነው እህቴ? እግዚአብሔር ዛሬ እንደዚህ ይልሻል። መጀመሪያ እግዚአብሔርን ለማሳመን አጥብቀ ጸልይ። አጥብቀሽ ጸልይ። ማን ነው የእግዚአብሔር ቅባት የሚፈልግ? ማን ነው በእግዚአብሔር ቅባት? ማን ነው በእግዚአብሔር ነገር መረስረስ የሚፈልግ? This also my question. ማን ነው የሚፈልግ ወገኖቼ? ማን ነው የሚፈልግ? እግዚአብሔር ዛሬ ይናገራችኋል። እግዚአብሔር ዛሬ እየተናገራችሁ ነው። እልፍናችሁን ዝጉ። በሚስጥር ያለው አባታችሁ እንዲሰማ አጥብቃችሁ ወደ እግዚአብሔር ጸልዩ። በሚስጥር የሚሰማው አባት በግልጽ ይከፍላችኋል። ብዙ ሰው መሠዊያውን አፍርሷል። ብዙ ሰው ጸሎት አቁሟል። ብዙ ሰው ፍርጭቅ የሚል ጸሎት ነው፣ ከልብ አይደለም። አንተ ስማኝ፣ አንዳንድ ሰው እዚህ ውስጥ ሳይኖር በኢየሱስ ስም እዚህ አካባቢ ያለ ይፍራስ ይላል። ራስን ያማል፣ ምንም ነገር አታይም። ውስጥህ አይደለም የጮኸው፣ አፍን የጮኸው። ብዙ ሰዎች የሚጮሁ ሰዎች አታችሁ አታውቁም? ግን ህይወታቸው ላይ ጠብ ያለ ነገር አታዩም። ጸሎታቸውን በሰው ላይ ሲሰራ አታዩም። ለምን? ይሄ ጸሎት ከልብ የወጣ ጸሎት አይደለም፣ ከንፈር ላይ ያለ ጸሎት ነው። ሰው ስለ ጮኸ አይደለም ጸለየ የሚባለው። በነገራችን ላይ አጥብቆ ስለ ጸለየ እግዚአብሔር አምላክ መለሰለት። ስሙኝ፣ የዝናቡ ሽንፍር ታላቅ ነውና አሁን እያስገመገመ ነው። ኃይለኛ ነገር መጥቷል። ኤልያስ ሆይ ሂድ፣ ለአካብ ተገለጣለሁ ይላል። አንደኛ ነገሥት 18 ሳነብ ሂድና ለአካብ ራስህን
አሳያሎ የሚገርመው ነገር ለአካብ ነገረው ብላ ጠጣ ምናምን ብሎ ነገረውና አሁን እንግዲህ እግዚአብሔር አምላክ ሰማይን ከፍቶ ዝናብን እንደሚያመጣ ለአካብ ያስረዳው ነው ግን ለሱ ነገረና ምራፍ 18 ቁጥር 41 እና 42 ሳይ ኤልያስም ወደ ኮሬብ ተራራ ይጸልይ ዘንድ ወጣ ይላል እሱም ብላ ችግር የለም ብሎት አያችሁ ስሙኝ መልእክቱ ራሱ መጣ ማለት በራሱ በቂ አይደለም ኤልያስ ገብቶታል እኮ ለንጉሱም በቃ ሂድና ምግብ ብላ ተጨናነቅ በቃ ይመጣል ምናም ብሎታል ግን እሱ የት ሄደ ይላል ተራራ ቆይስቲ ለምን አናነበውም 41 እና 42 አንደኛ ነገስት 18 amazing ዛሬ አንድ ሰው በዚህ ቅባት ይቀባ እባክህን አንድ ሰው ዛሬ በዚህ ቅባት ይግነሳ ቁጥር 41 እንደዚህ ይላል አንደኛ ነገስት 18 ኤልያስም አካብን ዝናቡ ሽንፍር እጅግ ነውና ተነስተው ውጣ ብላም ጠጣም አለው ይላል የምስራቹን ነገረው ግን ካልዘነበ ስለማይተው ቁጥር 43 ብላቴናውን ይውላ ቁጥር 40 አካብም ሊበላና ሊጠጣ ወጣ ይላል እሱ ሊበላ ሊጠጣ ወጣ ንጉስ ነው እሱ ኤልያስም ወደ ቀርሜሎስ አናት ወጣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ ይላል ያኛውን ብላ ብሎት እሱ ደግሞ ምን ያርጋል ይጸልያል ሻታ ካባራ ዲያማ የተናገርከው የትንቢት ቃል እንዲጸና ተፈልጋለህ ሂድግባ አንተ ጠሎቱ ላይ ሻዲያ ቮክሎ ፕሮዲያማሳ አንድ ሰው አሜን አላለም እግዚአብሔር አረግልሻለሁ ያለ ነገር እንዲሳካ ተፈልጋለሽ አወጣሻለሁ ዓለምን አዞርሻለሁ አለኝ ይላሉ አንዳንዶቹ ባለጠጋ አረግሻለሁ አለኝ ይላሉ እንዲሳካ ተፈልጋለሽ እንዲሳካ ተፈልጋለሁ ወይ ሂድና እንደ ቀር እንደ ኤልያስ ወደ ተራራ ወጥቶ እንደ ጸልየው አንተ ሂድና ጸልይ አጥብቆ መጸለይ ማለት የጸሎቱ መልስ እስኪመጣ ድረስ መቀጠል ማለት ነው አሜን ንጉሱን ምን አለው ይላል ሂድ ብላ ጠጣ አለውና እሱ ግን ወደ ቀርሜሎስ ተራራ ሄደ ከዛ ምን አረገ ጭንቅላቱን በጉልበቱ መሃል አድርጎ ወደ እግዚአብሔር ጸለየ ይላል ምን እስኪመጣ እጅ ምታክል ደመና እስከ ድረስ አጥብቆ መጸለይ እኔ ዛሬ ለእያንዳንዳችሁ እናገራለሁ እግዚአብሔር አምላክ አጥብቆ የሚጸልዩ ሰዎች ከእግዚአብሔር የሚዳሰስ ነገር የሚጨበጥ ነገር የሚነካ ነገር በኢየሱስ ክርስቶስም ይቀበላሉ ዛሬ ይሄን ቅባት የሚፈልግ ሰው እኔ ዛሬ በኢየሱስ ክርስቶስም አውጃለሁ እደነግጋለሁ ይህ የእግዚአብሔር ቅባት በሕይወታችሁ ላይ ይመጣል በቃ ለጸሎት ረሃብተኛ የሚያረግ ቅባት ለጸሎት ረሃብተኛ የሚያደርግ ቅባት በአባታችሁ ፊት አጥብቃችሁ እንድትጸልዩ የሚያደርግ ቅባት ኢየሱስ ክርስቶስ ለሊቱን ሙሉ ሲጸልይ አድሮ ይላል እሱ earnestly prayer ማለት አጥብቆ መጸለይ በደም ይገባው ነው ስለዚህ ለሰዎች እርዳታ ለማድረግ ለመፈወስ ሲመጣ አንዴ ነው አንዴ ነው እስራት የሚበጠሰው አንዴ ነው አያችሁ ረጅም ሰዓት በእግዚአብሔር ፊት ያጠፋል ጥቂት ደቂቃዎች ለፈውስ ይወስዳል አንዳንድ ሰው ጥቂት ደቂቃ ይጸልያል ረጅም ሰዓት ይታገላል ተፋየ ተዘጋ ለምን ዘጮህ ሲጸልይ ትንሽ የሚጸልዩ ሰዎች ብዙ ይታገላሉ ብዙ የሚጸልዩ ሰዎች ደግሞ ትንሽ ደቂቃ የነሱ ተአምራት በጥቂት ደቂቃ ውስጥ ይሰራላቸዋል በጥቂት ሰከንድ ውስጥ ይሰራላቸዋል አንድ ሰው አሜን አላለኝም ማን ነው ይሄንን ክብር የሚፈልግ ሰው ዛሬ ብዙ መጮ ብዙ መጸለይ አጥብቆ መጸለይ የሚፈልግ ከዛም ታምራቱን በቅጽበት መቀበል የሚፈልግ ሰው እጆቹን ያሳየኝ በጌታ በኢየሱስ ክርስቶስም በላያችሁ ላይ ቅባት እናገራለሁ በጌታ በኢየሱስ ክርስቶስም የእግዚአብሔርን እሳት እናገራለሁ ልትጸልዩ የምትችሉበት ቅባት በግሮቻችሁ ላይ ዛሬ በኢየሱስ መጣ ሲያንድ ሰው ሁለት እጆቹን ጉልበቱ ላይ ጫነስቲ ዛሬ እንደ ኤልያስ በክብር መገለጥ ለሚፈልግ ሰው ብቻ ጸልያለሁ አባ
እንደ ኤልያስ በክብር መገለጥ ፈልጋለሁ ብለዋል። እንደ ኤልያስ እንደ ኤልያስ እንደ ኤልያስ ይዘጋ ያሉት እንዲዘጋ ይከፈት ያሉት እንዲከፈት ይፈልጋሉ። ዛሬ በኢየሱስ ክርስቶስም እያንዳንዳቸው ይሄ ጉልበታቸው ለጸሎት ይቀባ፣ ልባቸው ይቀባ፣ በኢየሱስም ይቀባ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታረጋለች። ያን ጊዜ ጸሎታችሁ ይሰማል፣ እግዚአብሔር ፊት ይሰማል። አሜን በሎ ለጌታ እልልታና ጨብጨባ ስጡ እስቲ። ኤልያስ ምን ታደርጋለህ በዚህ ሲባል እግዚአብሔር አምላክ ወደ ኮሬብ ተራራ ወጣ ይላል። ምን ልሰራ መጣ አለ? ለቤት ቀንቼ መጥቻለሁ። ከዛ ሶስት ነገሮች ተናገረ። አንደኛው ህዝብ መሰዊያዎቹን አፍርሷል። ማለት ምን ማለት ነው? መጸለይ አቆሟል ማለት ነው። ኪዳንህን ረስቷል። ካንተ ጋር የገባውን ኮቨናንት ትቶታል። ሶስተኛስ እኔንም ሊገለኝ ይፈልጋል። በሶስት ነገሮች ምክንያት መጣዋል። እዚህ ውስጥ እጆቻችሁን አንሱ። መሰዊያዎቻችሁን ያፈረሳችሁ፣ በቃ መጸለይ አቃታችሁ፣ መልሶቻችሁ የዘገዩበት ምክንያት ራሱ አጥብቆ በእግዚአብሔር ፊት earnestly prayer አለማድረግ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ፊት ከዚህ በኋላ አጥብቃችሁ ትጸልያላችሁ። አሜን። እግዚአብሔር ፊት አጥብቃችሁ ትጸልያላችሁ። አሜን። እግዚአብሔር ፊት አጥብቃችሁ ትጸልያላችሁ። አሜን። እግዚአብሔር ፊት አጥብቃችሁ ትጸልያላችሁ። እግዚአብሔር ፊት አጥብቃችሁ ትጸልያላችሁ። አሜን። እግዚአብሔር ፊት አጥብቃችሁ ትጸልያላችሁ። አሜን። በኢየሱስ ክርስቶስም እግዚአብሔር አምላክ ምርኳችሁን ይመልሳል። አሜን። የጠፋውን ነገር ይመልሳል። የተበላሸውን ያስተካክላል። ዛሬ ጸልያለሁ የሚል ሰው አለ እዚህ? ጸልያለሁ የሚል ሰው አለ እዚህ ውስጥ? በጌታ በኢየሱስ ክርስቶስም የኤልያስን ጸሎት የሰማ ሰማይ ይዘጋ ሲል የዘጋ፣ ሰማይ ይከፈት ሲል የከፈተ አሁን በዚህ አለ። በሽታችሁን ከላያችሁ ላይ ነቅለዋል። እስራታችሁን ከላያችሁ ላይ በጥሰዋል። በኢየሱስ ስም ተግዳሮታችሁን ከፊት ለፊት ያነሳል። የተዘጋውን ደጅ ይከፍትላችኋል። በኢየሱስ ስም ይከፈታል። ብዙ የምንፈልጋቸው ነገሮች ከኛ ቁጥጥር ውጪ ናቸው። ካንተ ቁጥጥር ውጪ ናቸው። ለምሳሌ ዝናብ ማዝነብ እንደ ሰው በኤልያስ ቁጥጥር ስር ሊሆን ይችላል። ለዚህ ነው ኤልያስ ራሱን ለጸሎት ያስገዛው። አንተ ላይ ካንሰር ቢኖር ካንሰሩን ለማንሳት የሚሆን አቅም ወይም ደግሞ ይሄን ካንሰር በቁጥጥር ስር ለማዋል አንተ አቅም አለ? ብዙ ነገሮች ከኛ ፍጥረታዊ ዓለም ወይም አቅም ወይም ጉልበት ውጪ ናቸው። ለዚህ ነው earnestly ወይም አጥብቀን በእግዚአብሔር ፊት መጸለይ የሚያስፈልገን። አሜን። አጠገባችሁ ያለው ሰው ትልልቁን ነገር አንተ አትሰራውን በሉት እስቲ። ትሰራዋለሽ? አንቺ የምትፈልጊውን ከፍታ ትሰራዋለሽ? አንተ የምትፈልገውን ትልልቅ ነገር ትሰራዋለህ? አየህ፣ ካንተ ቁጥጥር ውጪ ናቸው። Absolutely it is out of your control. ለዚህ ነው በእግዚአብሔር ፊት ሉሉ እየሰማ አማጂና ቮክሎ ፕሮኮዲያ ሰው ማቹር ዶነ ማለት በሰለ ማለት ሁሉንም ነገር እግዚአብሔር እንደሚችለው ማመን ሲጀምር በቃ አሜን። እኔ ይሄን ነገር ችግር የለም እኔ እንትን ልዋለሁ እኔ ኦኬ ሞክር አትችልም። አየ ብስለት ማለት ሁሉንም የሚችለው ማን ነው? እግዚአብሔር ነው። ሁሉንም የሚችለውን አምላክ ደግሞ ለማሰራት አንተ ምን ማድረግ አለበት? መጸለይ አለበት። እጆቻችሁን አንሱና ጸልያለሁ በሉ። ስለ ምድሬ ጸልያለሁ፣ ስለ ዘሮቼ ጸልያለሁ፣ ስለ ቤተሰቦቼ ጸልያለሁ፣ ስለ ስኬቴ ጸልያለሁ፣ ስለ ከፍታዬ ጸልያለሁ፣ ስለ ክብር ጸልያለሁ። በኢየሱስ ስም በሉ እስቲ።
ታላቅ ነገር እንዲሆንልኝ በሉ እስቲ እጸልያለሁ እስኪ አንድ ሰው ጮህ እጸልያለሁ ይባል አሜን ይኸውላችሁ ዝም ብሎ የሚቅበጠበጥ ሰው አይደለም አሁን የምንፈልገውኛ በእግዚአብሔር ፊት ርፍ ብሎ የእግዚአብሔርን አጀንዳ በልቡ ሰውሮ ከእግዚአብሔር ሐሳብ ጋር የሚፈስ ነው ሰምታችኋል ቅዱሳን ምንም ካልሰማችሁ ምን ታረጋላችሁ እጆቻችሁን አንሱና እኔ በሉ እስቲ በአባቴ ፊት አሁን የሰማሁትን አሁን ወደ ልቤ መጣውን አደርጋለሁ ለሕዝብ ሁሉ በረከት ሆናለሁ መልእክቴን ስጨርስ የጻድቅ ሰው ጸሎት በስራዋ እጅግ ሲእጅግ በሉ ኃይል ታደርጋለች ጻድቅ መሆኑን ያላመነ ሰው አለ እዚህ ውስጥ ካመናችሁ እኔ ጻድቅ ነኝ በሉ እኔ ጻድቅ ነኝ በሉ እጫችሁን አንሶ እጸልያለሁ በሉ በኢየሱስ ክርስቶስ ስም ቅባት ያገኛችኋል አሜን ሲሁላችሁም ተነስተታችሁ በእግሮቻችሁ ቆሙ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።